ከጥቅምት 2013 መጨረሻ ጀምሮ የሱዳን የጸጥታ ኃይሎች በምዕራብ ጎንደር ዞን ምዕራብ አርማጭሆ ድንበር ተሻግረው ወረራ መፈጸማቸውን የኢትዮጵያ መንግስት በተደጋጋሚ አመልክቷል። ግጭቱን ተከትሎ በሱዳን የተለያዩ ግዛቶች የሚኖሩ ኢትዮጵያውያን እየተዘረፉ እየተደበደቡና እየተሳደዱ እንደሆኑ በመተማ ዮሐንስ የሚገኙ ተፈናቃዮች ለዶቼ ቬለ ተናግረዋል። ከምንሰራበት መጣ ወር ከምናምን ማሽላ አስቆረጡን የደበደቡ ያለንን ንብረት ፍሪጅ የተባለ ቴሌቪዥን የተባለ ሁሉንም የወሰዱት ወሰዱ። ሴቶቹ ደፈሩ። ያላረጉን ነገር የለም። 260,000 ብር ነው የተዘረፉት። ወደ 3 ወር ነው ተኝቼ እንደገና አምባሲ ነው አንስቶ ወደ ኢትዮጵያ ላክ። እስካሁን አድራሻቸው ቢያንስ ከ35 በላይ የሚያሉ ወንዶች የሄዱበትና የገቡበት አይታወቁም። በዚሁ ከተማ በሻይ ቡና ስራ ተሰማርታ የቆየች ሌላዋ ተፈናቃይ ባለቤቷ ድብደባ ደርሶበት እስካሁንም በሆስፒታል እንደሆነ ገልጻለች። በጣም ተጎድቶ አመጣጣቸው ራሱ ዝረዝሮ እኔን ምንም ተደራዳ ደረሱብኝ። ግን ባገለሰን በጣም ጎድቶታ እስካሁን ራሱ ባለ ብር ምንም ጨርሰናል። አሁ ነው ለቤተሰብ የደወልኩ። በቃ በጣም ተመትቷል። በኢትዮጵያ መንግስት ድጋፍ ሀገራቸው እንደገቡ የሚናገሩት ሌላው ተፈናቃይ አሁንም በሱዳን ሀገር ያሉ ኢትዮጵያውያን ችግር ላይ እንደሆኑ ተናግረዋል። የደርግ ወታደር ነበሩ። የገባሁት በ1983 ገዳሬ ስት ነው የምኖረው። 30 ዓመት እዚያ ቆይተናል። በኢትዮጵያና በሱዳን በደንበር ምክንያት ጦርነት ሲነሳ ኢትዮጵያ መንግስት የሱዳን ወታደር እየገደለ እናንተ ለምን ትኖራላችሁ በማለት ደብድበው ማለት ነው። በኢትዮጵያ ኮንስል በትብብር እዚህ መተማ ዮሐንስ ገብተናል። የሱዳን የጸጥታ ኃይሎች ዘር ለይተው አማራ የተባለውን ሰው እየተከታተሉ እንደሚያጠቁ ተፈናቃዮቹ ይገልጻሉ። መከላከያ የአማራ የተባለው ዝም ብለው ሴት ነሽ ወንድ ነሽ እያሉ አይደለም። በቃ እየለዩ በዘር እየለዩ ነው። እንግዲህ አሁን ከዛ ውስጥ ብዙ የተለያየ ብሔር የሚኖርበት ሀገር ባየትም የመጣ ግን አማራውን የተባለ አሽታ በየጨለማጥር እየዘበል እየገቡ ተከራይተን አልነበርንበት ቤት እየገቡ በተለይ በእኛ ላይ እየተደረሰብን ጫና ፈጣሪና እኛ ብቻ የምናገር። በሱዳን ስንኖር ዘርና ሃይማኖት ሳንለይ እንኖር ነበር የሚሉት ተፈናቃዮቹ አሁን ግን ሱዳን መሬት ላይ አማራ ሆኖ መኖር ፈተና ሆኗል ይላሉ። በሱዳን ሀገር ስንኖር በእርግጥ እስካሁን ድረስ የዘረኝነት የለንም። ሁሉም ህብረ ብሔሩ በሱዳን ስንኖር ሁላችንም አንድ ነበርን፣ ክርስቲያኑም ሆነ መስሊሙ። ይህን ብሻ ከተነሳ በሱዳን ውስጥ በተለይ አማራ መሆን ችግር ሆኖብን የጨለማ የተደበደብነ ኦፎ ሲያገኝና አማራ ከሆን ይደበደባል፣ ገንዘቡ ይቀማል። በዚህ ስጋት ነው ከሱዳን ወደ ኢትዮጵያ የገባ ነው። አንዳንድ ተቋማት ድጋፍ ያደረጉላቸው ቢሆንም የውሃ የመብራትና የቤት ችግሮች እንዳሉባቸው አመልክተዋል። ውሃ የሚባል እንኳን ጀሪካን 6 ብር ነው የሚገዛው። 6 ብር ውስጥ ትምጣ እቃ ውስጥ የታለ? ምንም አይነት ልጅ እኛ ልብሶቻችንን እንኳን ትተን የመጣል ሰዎች አለን። ልጆች እኔ ለምሳሌ ራሴ 2 ልጆች እናት የሌላቸው ይዤ ነው ያለው። የ7 ዓመትና የ5 ዓመት ልጅ አለኝ። የጤና እንክብካቤ የለም። ያው ልብሶቻችን እየሸጥ ነው። ውሃ አንዳንድ ጊዜ ህፃን ያለበት ውሃ ያስፈልጋል። ያንን እያደረግን ነው። እቃም ደግሞ የለንም። እቃም የሚባል ነገር የለንም። የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ተስፋሁን ሲሳይ በበኩላቸው የተወሰነ ድጋፍ ቢደረግም የተደራጀ ባለመሆኑ የተሟላ አይደለም ብለዋል። 232 አካባቢ ተፈናቅለው የመጡ አሉ። ከሱዳን ወደዚህ ተፈናቅለው የመጡ ማለት ነው። አደጋ ሊከላከሉ የሚችል ያናል የረዳ እርዳታ ካልተደረገላቸውም እሱ አካባቢ ያለው ነገር እኛም በትኩረት መመራት እንዳለበት ከበላይ አመራሩ ጋር መልዕክት እያስተላለፍን እንዲመራ እያደረግን ነው ያለነው። እስካሁን ግን ያናል የደረሰላቸው ነገር በድንበር አካባቢ በተፈጠረው ችግር በየቀኑ ከሱዳን ከ8-10 ሰዎች ወደ ሀገር እንደሚገቡ ኃላፊው አመልክተው በሀገር ውስጥም በድንበር አካባቢ የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን መዘረፋቸውን፣ ንብረታቸው መውደሙንና መፈናቀላቸውን ተናግረዋል። የደቡብ ክልል ምክር ቤት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮና የኮንታ ልዩ ወረዳዎችን በአንድ ክልል ስር ለማደራጀት የሚያካሄደውን ህዝበ ውሳኔ የሚያስተባብር የፕሮጀክት ጽህፈት ቤት ማቋቋሙን አስታውቋል። ምክር ቤቱ በኦፊሴላዊ ድረገጹ ይፋ እንዳደረገው የተቋቋመው ጽህፈት ቤት ከብሔራዊ ምርጫ ቦርድና ከሌሎች ባለድርሻ አካላት ጋር በመቀናጀት ለህዝበ ውሳኔው ገቢራዊነት የማስተባበርና የመደገፍ ስራዎችን ያከናውናል ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ህዝቦች የሚያካሄዱትን ህዝበ ውሳኔ ከመደበኛ አገራዊ ምርጫ ጎን ለጎን እንደሚከናወን ቀደም ሲል ባወጣው የጊዜ ሰሌዳ መግለጹ ይታወቃል። ለዚህም ቦርዱ ህዝበ ውሳኔው በሚካሄድባቸው ዞኖችና ወረዳዎች አስፈላጊውን ቅድመ ዝግጅት ማድረጉን በቦርዱ የደቡብና የሲዳማ ክልል ቅርንጫፍ ጽህፈት ቤት አስተባባሪ አቶ ፍሬው በቀለ ለዶቼ ቬሌ ዲደብሊው ተናግረዋል።
በክልላችን ከሌላ በአግራችን በተለየ ሁኔታ ደቡብ ምዕራብ ዞኖች የሚገኙ ሪፈረንደም ይደረጋል። ይሄም በተመሳሳይ በአንድ ቀን ነው ስለሚከል ለዛ ልዩ ሁኔታ ይኖራል። ለዛ ቅድመ ዝግጅት በተመለከተ በአጠቃላይ ከምርጫው ስራ ጋር ጎን ለጎን የሰነድ ዝግጅቶች፣ የመራጮች መዝገብ፣ ሌሎች መሳሰሉ ነገሮች ቅድመ ዝግጅት እየተደረጉ ናቸው። በደቡብ ክልል ባለፉት 3 አመታት የተለያዩ የዞን መስተዳድሮች በክልል ንደራጅ ጥያቄዎችን ሲያቀርቡ መቆየታቸው ይታወቃል። እስካሁን የሲዳማ ህዝብ ባለፈው አመት ባካሄደው ህዝበ ውሳኔም ራሱን በቻለ ክልል ሲደራጅ የተቀሩት ለጥያቄዎቻቸው ምላሽ እየጠበቁ ይገኛሉ። በአሁኑ ወቅት በደቡብ ክልል እየቀረቡ የሚገኙት በክልል የመደራጀት ጥያቄዎች አሁንም ገና ያልጠሩና ያልሰከኑ መሆናቸውን የሚገልጹት የሐዋሳው ዩኒቨርሲቲ የገቨርናንስ መምህርና የፖሊሲ ጥናት ተመራማሪው ዶክተር ሙሉጌታ ባካሎም ጥያቄው በሁለት ጽንፍ የተወጠረ ነው ይላሉ። ታላቂቷን ደቡብ የማፍረስ ዘመቻ ብሎ የሚያስቡ የደቡብ መሪዎች ሊኖሩ ይችላሉ። በሌላ በኩል ደግሞ በጣም ደቡብ ሀዳዊ ነውና መብታችን ነጠቀን የሚሉ አካላት አሉ። እነዚህ መወጣጠሮች ረግፈው what is the truth የሚለውን ለይቶ የማውጣት ስራ ነው እያልኩ ያለው። በቅርቡ ህዝበ ውሳኔ ለማካሄድ ቀን የተቆረጠለት የደቡብ ምዕራብ ዞኖች ህዝበ ውሳኔም በዝ ፍላጎት ላይ የተመሰረተ ፖለቲካዊ አስተዳደር ለመፍጠር መልካም ጅማሮ ነው የሚሉት ዶክተር ሙሉጌታም ውሳኔው ግን በውቀትና ትንታኔ ላይ የተመሰረተ ሊሆን ይገባል ሲሉም ይመክራሉ። ህዝቡ ደቡብ ምዕራብ ሆኖ ክልል ሲሆን የሚያገኘው ጥቅም ምንድነው? ህዝቡ ከደቡብ ብሔር ብሔረሰቦች ጋር አንድ ላይ ቢሆን የሚጎዳው ምንድነው የሚለውን አንጥሮ አውጥተው የሚያስተምሩበት ሁኔታ ነው ያልኩ ያለው። በዛ መሰረት አውቆ እየወሰነ ያለው ነገር ምን እንደሆነ ተረድቶ ከግለሰብ እስከ መንግስት መዋቅር ውሳኔ ከመስጠት በፊት ማወቅ መቻል አለበት። አዌርነስ መፈጠር መቻል አለበት። ኢንፎርምድ መሆን መቻል አለበት። በደቡብ ክልል ባለፉት 3 አመታት 14 የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ጥያቄ ለደቡብ ክልልና ለፌዴሬሽን ምክር ቤት ማቅረባቸው ይታወቃል። በአሁኑ ወቅት ሀገሪቱን እንብዛም መረጋጋት በተሰናት ወቅት መደረጉ ግን አሳታፊነቱ ብሎም የዜጎች በተረጋጋ አቋም በምርጫ ስርዓት ላይ መሳተፍን እንዳይፈትነው የሚሰጉ ግን አሉ። መንግስትን የሚመራው ገዢው ፓርቲ ግን አሁንም ቢሆን ከመንግስየውም የተሻለ ነጻና ፍትሃዊ ምርጫ ለማከናወን ቁርጠኛ መሆኑን በተገኛ አጋጣሚ ሁሉ በመጠቆም ላይ ነው። በብልጽግና ፓርቲ የፖለቲካ ፓርቲዎች ጉዳይና ሲቪክ ተቋማት ኃላፊ ዶክተር አለሙ ስሜ በተለይም ለዶቼ ቬለ እንዳሉት ገዢው ፓርቲ ከመንግስትና ምርጫ ቦርድ እንዲሁም በምርጫው ተሳታፊ ከሆኑት የፖለቲካ ድርጅቶች ጋር ስለ ምርጫው ሰላማዊነት አበክሮ እየሰራ ይገኛል። ምርጫው ሰላማዊ፣ ዲሞክራሲያዊ፣ ነጻና ፍትሃዊ እንዲሆን ታማኝነቱ እንዲረጋገጥ የተለያዩ ስልጠናዎችን እያደረግን ያለ ነው። መንግስትም በመንግስታዊ መዋቅሩ ይህ ምርጫ ሰላማዊ፣ ዲሞክራሲያዊ እና ነጻና ፍትሃዊ እንዲሆን አስፈላጊውን ስራዎች እየተሰሩ ነው ያሉት። ምርጫ ቦርድም እየሰሩ ነው ያለው። እስካሁን ባለው ሁኔታ ይህን ያህል የከፋ የጸጥታ ችግር አልገጠመንም። የሚመለከቱ አካል ሁሉ ለዚህ ሂደት የራሳቸውን አስተዋጽኦ እያበረከቱ ስለሆነ በዚሁ ለማስቀጠል በእኛ በኩል አስፈላጊውን ስራ በየቀኑ እየሰራን ያለ ነው። በመንግስት በኩልም ክቡር ጠቅላይ ሚኒስትሩ በየሳምንቱ ከክልል ፕሬዚዳንቶች ጋር እና ከሚመለከታቸው አካላት ጋር ይህን የምርጫ ሂደት ይገመግማል። ምርጫ ቦርድን ባሳተፈ መልኩ ሰሞኑን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳና በደቡብና ኦሮሚያ ክልል አዋሳኝ አካባቢ በሽማቂዎች በዜጎች ላይ የደረሰውን ግድያም አለመረጋጋት እንደሌለ ለማስመሰል የተደረገ እንጂ በምርጫው ሰላማዊነት ላይ አንዳች የሚያሳድረው ተጽዕኖ የለም ብሎ ተናግረዋል ኃላፊው። የሽብር ጥቃቶች እዚህም እዛም ሊኖሩ ይችላሉ። አንዳንዴ የእኛ ጸጥታ ኃይልም አገር ሰላም ነው ብሎ መዘናጋት እንደሌለበት የሚያስተምሩ ናቸው። እነዚህ አካባቢዎች አሁን ልጅና ማሮ አካባቢ የተፈጠረው እዚያ አካባቢ ያለውን ግጭት ለማስታረቅ በሽምግልና ላይ ቁጭ ያሉትን ዜጎች ነው ይህን ጉዳይ ለማደናቀፍ አይነት እርምጃ የተወሰደው። በወለጋም እንዲሁ ሰላም የለም ለማስባል የተወሰደ እርምጃ ነው። እንደዚህ አይነት የሽብር ጥቃቶችን ህብረተሰቡን ለብቶ መዘናጋት የለበት። በንቃት አካባቢው መጠበቅ እንዳለበት ከማስተማር በስተቀር አጠቃላይ የሀገሪቷ የምርጫ ሂደት የሚያው ጉዳይ አይደለም። የምርጫውን ሰላማዊ ሂደት በየቀኑ የሚከታተልና አስፈላጊ ያሉት የእርምት እርምጃ የሚወስድ ግብረ ኃይል በገዢው ፓርቲ ዘንድ ተቋቁሞ ክትትል እያደረገ ነው ብለዋል ዶክተር አለሙ ስሜ። በየአካባቢው ሊፈጠር የሚችለውን የምርጫን ፍትሐዊነትና ዲሞክራሲያዊነት የሚፈታተኑ ጉዳዮች ካጋጠሙ ችግሮቹን በአፋጣኝ ይፈታዋል ተብሎ ከሁሉም የፖለቲካ ፓርቲዎች በተወከሉ ተወካዮች በምርጫ ቦርድ አስፈጻሚነት ይቋቋማል የተባለው ግብረ ኃይል ግን የውሃ ሽታ ሆኖ መቅረቱን የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉድና በቅሬታ ከሚያነሱት ነው።
አንድ ኮሚቴ እናቋቁማለን ነበር። ጋራ ኮሚቴ ከገዩ ፓርቲም ከኛም ከምርጫ ቦርድ በየአካባቢው የሚፈጠሩት ችግሮች አይቶ የሚወስናል ብለን በየዞኑ እኛ ያሉንን ተወካዮች በጽሁፍ ለምርጫ ቦርድ አቅርበን እስካሁን ድረስ ምንም የለም። በገዢው ብልጽግና ፓርቲ የፖለቲካ ድርጅቶችና ሲቪክ ተቋማት ተጠሪ ዶክተር አለሙስሜ ግን ስለዚህ ኮሚቴና አስፈላጊነቱ ይህን ብለዋል። ችግር በተከሰተበት አፋጣኝ ውሳኔ ለመስጠትና ያንን አጣርቶ ለመፍታት በምርጫ ቦርድ ቢመራ ከሀገር አቀፍ ጀምሮ በየደረጃው እስከ ምርጫ ክልል ድረስ ኮሚቴ ተቋቋል። በዛ ውስጥ የሚጠበቅብን ሚና እንጫወታለን። ምርጫን ለተደበቀ ዓላማ ማስፈጸሚያ የማዋል ፍላጎት ከሌለ ይህን የስድስተኛውን ሀገራዊ ምርጫ በተሳካ ሁኔታ በሰላማዊና በዲሞክራሲያዊ መንገድ እንጨርሳለን። በኢትዮጵያ ለሚካሄደው ስድስተኛ ዙር ብሔራዊ ምርጫ ከ8000 በላይ እጩ ተወዳዳሪዎችና 47 ፓርቲዎች እንደሚፎካከሩ የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመለክታል። በኦሮሚያ በዋናነት ገዢውን ፓርቲ ይቀናቀናሉ ተብሎ የተጠበቁት የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ በመርሃ ግብሩ መሰረት አንድም እጩ ባለማስመዝገብ የምርጫውን ተሳትፏቸውን አሁንም በጥያቄ ውስጥ አቆይተውታል።